ጤና ይስጥልኝ እንደምናደራችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ይቅርታ የአርብ ማለዳ ሰዓተ ዜናችን አሁን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ ሁኑ። ህብረተሰቡና በየደረጃው የሚገኙ የምክር ቤት አባላት ሙስናን ለመታገል በሚደረገው ሀገራዊ ጥረት የበኩላቸውን አስተዋጽኦ እንዲያበረክቱ የአማራ ክልል የስነ ምግባርና ጸረ ሙስና ኮሚሽን አሳሰበ። የጸረ ሙስና ኮሚሽኑ ከአማራ ክልል ምክር ቤት ቋሚ ኮሚቴ አባላትና ከባለድርሻ አካላት ጋር በጸረ ሙስና ትግሉ ዙሪያ ውይይት አካሂደዋል። ዋሴ ባይ የአማራ ክልል ጸረ ሙስና ኮሚሽን ከክልሉ ምክር ቤት ቋሚ ኮሚቴ አባላትና ከአጋር አካላት ጋር በጸረ ሙስና ትግሉ ዙሪያና በስነ ምግባር ግንባታ ላይ ምክክር አድርጓል። የምክር ቤት አባላትም የወከሉትን ህዝብ ስሜትና ችግር በመረዳት ሙስናን በመታገል ረገድ የበኩላቸውን አስተዋጽኦ ማበርከት እንዳለባቸውም ተጠቁሟል። ባለፉት 2 ዓመታት በተፈጠረው ጦርነት ምክንያት ሙስናን ለመከላከል የተደረገው ጥረት ውስንነት የነበረበት መሆኑን የጠቀሱት የአማራ ክልል ጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ አሁን ላይ ከፌደራል መንግስት ጀምሮ ሙስናን ለመታገል በትኩረት እየተሰራ መሆኑን ገልጸው ህብረተሰቡ ለጸረ ሙስና ትግሉ ተባባሪ እንዲሆን አሳስበዋል። ባለፉት ጊዜያት ከጦርነቱም ጋር ተያይዞ የተለየ ትኩረት አድርጎ በመንቀሳቀስ በኩል ውስንነቶች ነበሩ። ነገር ግን በአሁኑ ሰዓት ሙስና ለሀገራችን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተግዳሮት መሆኑ የተረጋገጠ ስለሆነ ህብረተሰቡን በሰፊው ሮሮ ያነሳ ከመሆኑ ጋር ተያይዞ በመንግስት በኩል ሙስናን ለመታገል ከምን ጊዜውም በላይ ትኩረት ተሰጥቶት እየተሰራ ነው። ህብረተሰቡ ከጸረ ሙስና በመታገል በኩል የበኩሉ ሚና መወጣት ይኖርበታል። ጥቆማ በመስጠት ማስረጃ ሆኖ ምስክር ሆኖ ፍርድ ቤት ቀርቦ በመጠቆም እንዲሁም አጠቃላይ ሙስናን በመከላከል በኩል መብቴን በገንዘብ አልገዛም፣ ህግ ይከበር የሚለው ከመንግስትና ከህዝብ ከመንግስት ጎን ሆኖ መስራት ይተበቀበታል። የአማራ ክልል ምክር ቤት አባልና የመንግስት ተጠሪ አቶ አየን ብርሃን ህብረተሰቡን እያስመረረ ያለውን የሙስና ወንጀል ለመከላከልና ትግሉን ለማጠናከር ለህብረተሰቡ እየተሰጠ ያለው ግንዛቤ አበረታች መሆኑን ጠቅሰው የሚታየውን ሰፊ ዝርፊያ ለመከላከል ሁሉም ኃላፊነቱን ሊወጣ ይገባል ብለዋል። የመንግስት ሀብት መሬት፣ የመንግስት ፋይናንስ እየተዘረፈ ነው ያለ አሁን ላይ ማለት ካሉት አልፎ በተግባር የሚታዩ ነገሮች ስላሉ ትግሉን የማጠናከር ትግሉ ሲጠናከር ደግሞ የማገዝ ምክር ቤትም ኃላፊነትን መወጣት አለበት። ምክር ቤት የህዝብ ተወካይ ነው። ስለዚህ ህዝቡ ችግር አለብኝ ብሎ በየደረጃው አንስቷል። የመራጭ ተመራጭ መርዳክ ሲኖር ከፍተኛ የሆነ ጥያቄ ነው የተነሳው ማለት ነው። ስለዚህ አሁን የተጀመረው ነገር ጥሩ ነው። የመንግስት ቁርጠኝነት አሁን የጀመረው እንቅስቃሴም ጥሩ ስለሆነ ይህንን አጋጣሚ ተጠቅመን ሙስናን ለመቀነስ አላማ ያደረገ ስራ መስራት አለብን። ሰው ሰርቶ ይበልጽ። የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ህብረተሰቡን ያስመረረውን ሙስናን ለመታገል የምክር ቤት አባላት የድርሻችን ወስደን እንታገላለን ብለዋል። ሙስናን መታገል ለጸረ ሙስና ኮሚሽን ብቻ የሚተው ሳይሆን ሁሉም ዜጋ ሊዋጋውና ሊተባበርበት የሚገባ ጉዳይ መሆኑንም ገልጸዋል። በጦርነት ረገድ ህብረተሰቡ ተባብሮ ያመጣው ውጤት ይታወቃል። በዚህ በኢኮኖሚው አሻጥር ውስጥ ህብረተሰቡ በተለይ ሙስናን ከመዋጋት አንጻር አስተሳሰቡን በመቀየር የአንድ ተቋም ጉዳይ አይደለም። ጸረ ሙስና ኮሚሽን ይቋቋም እንጂ ተግባሩ የሁሉም ተቋም ነው። ስለዚህ ሁሉም ተቋም በተሰጠው ኃላፊነት ልክ ሰርቶ ህብረተሰቡን በማስተባበር ለውጥ ሊያመጣ ይገባል። በየደረጃው ያሉ ምክር ቤት አባላት ኃላፊነታቸውን ለመወጣትና የሙስና ችግሮችን አስቀድሞ ለመከላከል ከመቼውም ጊዜ በላይ በቁርጠኝነት እየሰሩ መሆኑንም ወይዘሮ ፋንቱ አረጋግጠዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዋሴ ባየ ከደብረ ታቦር። በሰላም ስምምነቱ ያገኘነውን እፎይታ በዘላቂነት ለማስቀጠልና ሰላምን ለማረጋገጥ መንግስት የሚከተለውን የሰላም መንገድ እንደግፋለን ሲሉ የቆቦ ከተማ ነዋሪዎች ተናገሩ። የነዋሪዎቹን አስተያየት ዘጋቢያችን ጌታቸው ገደፈው ከስፍራው ልኮልናል።
የአማራ ሚዲያ ኮርፖሬሽን ቆቦ ከተማ ላይ ይገኛል። ቆቦ ከተማና አካባቢው ረዘም ላለ ጊዜያት ጦርነት ውስጥ ቆይቷል። ህዝቡ ከፍተኛ ለሆነ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና ተዳርጓል። ለመሆኑ ከሰላም ስምምነቱ በኋላ አካባቢው ላይ ምን አዲስ ነገር ተፈጥሯል? የህዝቡ ስሜትስ ምን ይመስላል? የአካባቢው ነዋሪዎች አነጋግረናል። የኢትዮጵያ ህዝብ ሰላም ይፈልጋል። መንግስታችንም ሰላም በማምጣቱ እኛ ደስተኛ ነን። መንግስት ያቀረበው ድርድር በፍላጎታችን በደስታ በሰላም እንቀበላለን። እኛ በህዝቡ ስም ተወክለን የቀረብነው ሰዎች በደስታ እንቀበላለን። መንግስት የሚያደርገው የሰላም ድርድር ደግሞ ማህበረሰቡ በጸጋ ነው የሚቀበለው። በጣም በደስታ ነው የተቀበለው። ከኔ ከራሴ ወደም የምደግፈው ሐሳብ ነው፣ መሆንም ያለበት ነው። ማንም ህዝብ ጠብ አይፈልግም። እነዚህ ህዝቦች ህዝቦቻችን ናቸው። ተዋልደናል፣ ተዛምደናል። የእኛ ቤተሰቦች ናቸው። እነሱም ነገረ ቀስቃሽ አካል መጥቶባቸው ነው እንጂ ጦርነቱን አይፈልጉም። እኛም አንፈልገውም ጦርነቱን። የሰላም አማራጭ ብሎ መንግስት የያዘውን እስካሁንም እያካሄደ ያለው ነገር ጥሩ ነው። በሰላም ስምምነቱ ህዝቡ እፎይታን ያገኘ ይመስላል። በዚህ ጦርነት በተለይ ሴቶችና ህፃናት የበለጠ ተጎጂዎች ናቸው። የሰላም ድርድሩ በጣም እንደግፈዋለን። ህብረተሰቡ ይደግፈዋል። ሰላም ነው የሚፈልገው። ሰላም ይፈልጋል። ጠቅላይ ሚኒስትሩም ተናግሯል ከዚህ በፊት። እኛ በራያ ባህል አለን መረባ እያልን እርፎ እየተባለ መረባ ይላሉ። ሴቶች አሉ መረባ የሚሉ አገራችን አማን ይሁን አገራችን ሰላም ይሁን እያሉ ነው መረባ የሚያደርጉት። ይሄ ሲመጣ ደግሞ የበለጠ ነው መረባ ያለው ህዝቡ ማለት ነው። ወጥቶ በባህላችን አላቆመም። ሴቱ ሽማግሌ፣ ሴቱ ሙስሊም፣ ሴቱ ክርስቲያኑ አንድ ላይ ሆነን እርፎ እየተባለ ሰላሙን መለሰው። ፈጣሪም ደግሞ አልሐምዱሊላህ አሁን ድርድሩን ተከትሎ ሁሉም ደስተኛ ነው። የቆቦ 03 ቀበሌ ህዝብ ማለት ነው ወጣቱ ጀምሮ ሰላም ድርድሩን እንገድፋለን። ይበቃና ደሃውም ሰርቶ እየበላ ነው፣ ሀብታሙም ቡና ቤቱን ከፍቶ ሰርቶ እየበላ ነው። የሰላም ድርድሩ ፍሬ እንዲያፈራና ዘላቂ ሰላም እንዲያመጣ አስፈላጊውን ሁሉ ድጋፍ እንደሚያደርጉና ከመንግስት ጎን እንደሚሰለፉ አረጋግጠዋል። ህዝቡ ሙሉ በሙሉ 100%ን ህዝቡ ከመንግስት ጎን ነው ያለው። ምንጊዜም ከመንግስት ጎን ነው። በተለይ ራያ ቆቦ ፍሬ እንዲያፈሩ ከተፈለገ ማህበረሰቡ አንድ ሆኖ ከአሉባልታ ወሬ ተወግዶ ይሄ አሉባልታ የሚል ነገር ነው ሊያጠፋን ተነስቶ ያለ። ይህን ነገር በመታገል መንግስት የሚለውን ለመንግስት ጆሮውን በመስጠት ከመንግስት ጎን ነው መሰለፍ ያለበት ህብረተሰቡ። መኪና እየገባ ማብራት እየመጣ መፍጮ እየመጣ ህክምና እየመጣ ኢትዮጵያዊ የሆነ ሰው ይችን እርቅ አይጠላም። ለአማራ ሚዲያ ኮርፖሬሽን ጌታቸው ገደፋው ከቆቦ። ሰላም ይሁን ምድሩ ሁሉ። አማራና ቅማንት ልዩነት የለንም። በቃ አብረን እንበላለን፣ አብረን እንጠጣለን። በደስታና በሐዘንም እኩል ነን። ጠላት ይፈር ይዋረድ። የድሮ አባቶቻችን የአማራው ገብርዬና የቅማንት ገልሞ የሰሩትን ታሪክ ተረድተን ለዘላለም የምንኖር አብረንም የነበረን መሆናችን በዛ እንረዳ። አሁን ብስል እንሁን፣ ይብቃል። ለውጭ ወራሪ ደስ አይበለው። አሁንም ሰላማችን እየፈጠርን አገራችን እንደነበረችው እንድትመለስልን መሆን አለብን። ከዚህ የሰማነው የሰላም ድምፅ ነው፣ የፍቅር ድምፅ ነው፣ የአንድነት ድምፅ ነው። የሰላም ጥያቄውን በውን ለመፍታት የእኛ አንድነት መጀመሪያ ግን ያስፈልጋል። የእኛ ጥንካሬ ወሳኝ ነው። ይህን ጥንካሬያችን በልማት ደግፈን መሄድ አለብን። በልማት ደግፈን መሄድ አለብን። ካልደገፍነው ከችግር ውስጥ መውጣት አንችልም። ተመልሰናል ተመልካቾች። በዚህ የምናልፈው አሚኮ ለዚህ ወር በአጀንዳነት ወደ ያዛቸው ዘገባዎች ይሆናል። የገጸ ምድር ውሃን በመጠቀም በመስኖ ልማት ውጤታማ መሆናቸውን የባህር ዳር ዙሪያ ወረዳ አርሶ አደሮች ተናገሩ። የገጸ ምድር ውሃን በአግባቡ በመጠቀም የውሃ ብክነትን ለመከላከል እየሰሩ መሆናቸውን አርሶ አደሮቹ ገልጸዋል። ባህር ዳር ዙሪያ ወረዳ 18 ወንዞችንና 96 ምንጮችን በመጠቀም ከ6000 ሄክታር በላይ መሬት በመስኖ እያለማ ይገኛል። አሻግሬ መንገሻ ተጨማሪ አለው። በባህር ዳር ዙሪያ ወረዳ 18 ወንዞችና
96 ምንጮች ይገኛሉ። እነዚህን የገጸ ምድር ሀብቶች ተጠቅሞ መስኖን ለማልማትም የተለያዩ ተግባራት እየተከናወኑ ይገኛሉ። አሁን በመገኝበት በአንዳሳ ቀበሌ አንዳሳ ወንዝ ላይ ማለት ነው። አርሶ አደሮቹ ይህን ያንዳሳን ወንዝን በመጥለፍና በሞተር ፓምፕ በመሳብ መስኖ እያለሙ ይገኛሉ። ወደ 12 13 አመት የሆነው የገጸ ምድር በመስኖ ካላን የነግዳ ምንጭ መስኖ ማህበር ይባላል። ስንጠቀም ራስን ይቻላል አጠቃቀም ነገር አለው። የውሃ ችግር ሲገኝ ሲገጥመን በወረፋ ነው የምንጠቀመው። አራት ቀን ላንዱ ድሽ፣ አምስት ቀን ላንዱ ድሽ፣ ሶስት ቀን ላንዱ ድሽ እንደ ድሹ ብዛት ሆይ ከፋፈላል በመንደር ቡድን መሪ እና ውሃ አጠቃቀማችን እንደዚህ አንም እንጠቀመው። በአካባቢያችን ባንዳሳ ወንዝና በወንዝ አለ። በሁለቱ ላይ ተጠቅመን የምንኖረው ማንኛውንም ማዝመራ በተፋሰስ ውሃ በጠለፋም ይሁን በሞተር ያለማን ነው የምንጠቀመው። ስንጠቀም እንዲ ውሃው ሳይባትልና ባደረጃጀት ነው። ወረፋለን የዋባት ኮሚቴና የመንደር የልማት ቡድን አሉ። በእነሱ መሰረት ማንኛውንም አትክልት የበጋ አትክልቶች እንጠቀማለን። ከዚያም በላይ ለቀጣይ ለአንድ ጊዜ ሳይሆን ሁለት ጊዜ የምናመርትበት ዘዴ ነው ያለ። በዚህ አመት ለበጋ መስኖ ስንዴ በተሰጠው ትኩረት መሰረት አርሶ አደሮቹ የበጋ መስኖ ስንዴ ለማልማት ይህንን ወንዝ በጠለፋና በሞተር ፓምፕ ተጠቅሞ ለማልማት ተዘጋጅቷል። የዚህን የገጸ ምድርና የከርሰ ምድር ሀብትን ተጠቅሞ ለማልማትም በተለይ አርሶ አደሮቹ የውሃ አጠቃቀም ዘዴን ተጠቅመው ያለምንም ብክነት መስኖ ለማልማት ዝግጅት አድርገዋል። የመሬቱ አቅጣጫ እንደ ግብርና ባለሙያ ይያዝና አቅጣጫ ይወጣለታል። ይሁዋ እንደዚህ ሲሄድ አያንኮለኩልም፣ እንደዚህ ሲሄድ አይሸከምም። በግባቡ በመካከለኛ ደረጃ ቀርቦ በባለሙያ እናስተቻለን። ሆ ወዴት እንደሚሄድ ወድ እንዳይተኛም እንዳያንኮለኩልም። በዚያ አትክልት ደግሞ ሲለማ ውሃ በጣም መብዛት የለበትም፣ በጣምም ማነስ የለበትም። በመካከለኛ ፍሬሽ በሆነ መልኩ ነው መልማት ያለበት፣ ልማት ማለት ነው። እንጂዋ ከበዛ ጨዋማ ይፈጥራል፣ ካነሰውም ደግሞ መሬቱ የመቃጠልና የሞሙቅ ባህር ያሉ አትክልቱን ምች ይመተዋል። እና አሁን አንድ አትክልት ሲጠጣ ሳይጠመውም ሳይበዛበትም በመካከለኛ ሁኔታን መጠቀም ያለበት። ከአንድ ሄክታር በላይ አሁን በስንዴ ለየውት አለ። ከዚያም በሽንኩርትና በቃሪያ የለየው ስላለ እሱን እንዴት ለመጠቀም አብዛኛው አሁን እኔ በግደባ በፈሳሽ አለ። እሱንም ቢሆን ምንም ሲሆን ሰርጎ ሌላም ሆነ ራሱን እንዳይበድለው ከሚል በመጸኑ ልምድም ስላለን 83 አንስተን ነው የምንጠቀመው። በዚህ ልክ ልምድ ወሰር ስለሆነ ምንም የሚገድበኝ የለም የሚለውን ነው። በዙሪያ ወረዳው የሚገኙ የገጸ ምድር የውሃ ሀብቶችን በዘመናዊና በባህላዊ መንገድ በመጠቀም መስኖን እያለሙ እንደሚገኙ የባህር ዳር ዙሪያ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ደሳለኝ አድማሴ ተናግረዋል። በስፋት የገጸ ምድርን ውሃ ለመጠቀም 18 ወንዞች አሉን። ከዚህም አምስቱን በዘመናዊ መንገድ ጠልፈናል፣ 43 ደግሞ በባህላዊ መንገድ ጠልፈን መስኖን በዘመናዊ መንገድ ለማልማት ሰፊ ጥረት እያደረግን እንገኛለን። ይህንን ውሃ በአግባቡ እንዲጠቀም በየቀበሌው የግብርና ባለሙያዎች አሉ። እነዚህ የቀበሌ ግብርና ባለሙያዎች የውሃ አባት ኮሚቴዎችን በመስኖ በየመስኖ ካናሎቹ የውሃ አባት ኮሚቴዎች አሉ። እነዛ የውሃ አባት ኮሚቴዎች ማን መቼ እንዴትና እንዴት መጠቀም አለበት የሚለውን ይቆጣጠራሉ፣ ይከታተላሉ። ከአቅም በላይ የሚሆን ችግር ሲገጥማቸው ደግሞ ወደ ወረዳ እየቀረቡ ጥያቄ ያቀርባሉ። በዛ አግባብ እኛም ከወረዳና ራሳችንም እየወረድን ችግሮቻቸውን እየፈታን ልማታችን እያስቀጠልን እንገኛለን። በገጸ ምድር ውሃ አጠቃቀም የውሃ ብክነት እንዳያጋጥምም በውሃ አባት ቡድን ኮሚቴ ተዋቅሮ እየተሰራ መሆኑንም ተገልጿል። የውሃ ብክነት እንዳያጋጥም የውሃ አባት ኮሚቴዎች በዋናነት ምን ሰብል ምን ያህል ውሃ ያስፈልጋል የሚለውን ከባለሙያዎች ጋር የካላንደር አውጣው እያንዳንዱ ማሳ በፕሮግራም ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እስከ ቅዳሜ እስከ እሁድ ባሉት ፕሮግራም ተሸንሽኖላቸው ለእያንዳንዱ በሰዓት የተገደበ የውሃ አጠቃቀም ስልትን እንጠቀማለን። ከዛ ባሻገር ደግሞ ውሃው እንዳይቆም ካናሎችን በመጥረግ በስፋት ቶሎ በሚጠበቀው መጠን ማሳቸው ላይ እንዲደርስ የማድረግ ስራ ቁጥጥርና ክትትል እያደረግን እንገኛለን። በባህር ዳር ዙሪያ ወረዳ በበጋ መስኖ ስንዴ ልማት ከ3700 ሄክታር በላይ መሬት ለማልማትና 176000 ኩንታል ምርት ለመሰብሰብ ወደ ተግባር ተገብቷል። በአማራ ክልል የከርሰ ምድር ውሃን በሰው ጉልበት እያወጡ የመስኖ ስራ እያከናወኑ የሚገኙ አርሶ አደሮች ለስራቸው ውጤታማነት የቴክኖሎጂ ድጋፍ እንዲቀርብላቸው ጠየቁ። የገጸ ምድር ውሃ አማራጭ በማይገባባቸው አካባቢዎች የሶላር ኃይል በመጠቀም የከርሰ ምድር ውሃን እንዲጠቀሙ ማድረግ እንደሚገባ
የመስኖ ባለሙያዎች ይመክራሉ። ያየው ተስፋው አርሶ አደር አቻሻላምር የባህር ዳር ዙሪያ ወረዳ ኗሪ ናቸው። በበጋ የሚለሙ የመስኖ ስራዎችን ለማከናወን በአካባቢያቸው የሚገኙ ራጆሃን የሚጠቀሙ ቢሆንም የወንዙ ውሃ አቅም ግን ሙሉ የበጋውን ወራት የመዝለቅ አቅም የለውም። ከተወሰኑ ወራት በኋላ ይደርቃል። ወይዘሮዋም ሌላ የውሃ አማራጭን ፈለጉም። የከርሰ ምድር ውሃን አውጥተውም በጋውን ሙሉ መስኖ የማልማት ፍላጎታቸውን በራሳቸው አረጋግጡም። የወራጅ ውሃ በአሁኑ ጊዜ የነጠፉብን አብዛኛው የምንጠቀምበት በጉድጓድ ውሃዎች ነው። 2004 ጀምሮ ነው ውሃ ይወጣችልን። 7 ሜትር ነው 14 ክንድ ነው። ራሳችን የቆፈርነው ልጆች ጋር ነው የቆፈርነው። ቡና፣ ጌሾ፣ ጎመን የተለያዩ ነገሮችን ለማልማት የውሃ ጉድጓዶች ናቸው ለኛ ጠቃሚዎች። አብዛኛው ጊዜ ወራጅ ውሃ ብዙ ጊዜ ነጣፊ ነው። እስከሚነጥፍ እንጠቀማል። ከነጠፈ ደግሞ የጉድጓዶችን በመጠቀም እንሰራለን። የጓሮ አትክልትን፣ ቋሚ ፍራፍሬ ተክሎችንና ሌሎችንም የመስኖ ተግባራት በሰፊው ለማከናወን ታዲያም ወይዘሮዋቻሽ ሙከራቸው በቴክኖሎጂ ቢደገፍልኝ ይላሉ። ሶላር ሲስተም ቢመጣልን ለኛ ለሴቶች በጣም ጠቃሚ ነበር። ከጉድጓድ የምታወጣ ማሽን አለች። ያችን ተጠቅመን ቢሆን ኃይል ይቀንስልናል። ጉልበታችንም ያው ወጪ አይሆንም። በቀላል ጊዜ አንደክምምና የጓሮ አትክልቶችን ማልማት እንችል ነበር። አርሶ አደር ተሾመ መለሰ ደግሞ በደቡብ አቸፈር ወረዳ በወተት ምርት ላይ የተሰማሩ ናቸው። የወተት ላሞቻቸውን ውሃ ለማጠጣት በሳቸው አቅም የወጣው የከርሰ ምድር ውሃ በቂ አልሆነላቸው። እናም የፀሐይ ወይንም የሶላር ኃይል አቅርቦት ቢያገኙ ለስራቸው መቃናት ያለውን አስተዋጽኦ ያስረዳሉ። ውሃ በጣም ያስቸግረናል። ለምሳሌ አሁን ስበን እናጠጣለን። ቢያንስ ጥሪካት ጀምሮ ምን ስበው እናጣለን። ስለዚህ የዚያ ውሃ ይህን ውሃ የሚያስተካክል ነገር ካለው ከክልሉ ከጥናት አኳያ ምናልባት ውሃ በሶራል ትልቅ ሶራል አለን። በሱ ውሃዎችን ከመሬት ስበው አውጥቶ የሆነ ቦታ ላይ የሚያስቀምጥ ነገር አለን። ያ ቢሳካልን የበለጠ ሰርተን በጣም ተጠቃሚ መሆን እንችል ነበር። የመስኖ መሐንዲስ የሆኑትና በአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ የመስኖ ጥናትና ዲዛይን ቡድን መሪ ሆነው እየሰሩ የሚገኙት አቶ ገዛኝ በቀለ የገጸ ምድር ውሃ አማራጭ በሌለባቸው አካባቢዎች የከርሰ ምድር ውሃን ተጠቅሞ መስኖን የማልማት ጅማሮዎች እንዳሉ ገልጸው ይህንን ለማስፋት ግን የበለጠ ስራ መሰራት ይኖርበታል ይላሉ። ከርሰ ምድርንም የገጸ ምድርንም ያለንንም ሀብት ጥናት አስጠንተናል። ያው የፈርስት ድራፍት እንደዚህ ደረጃ ደርሷል። ለምሳሌ ቆቦ ሸለቆ አካባቢ ብንሄድ እዛ አካባቢ ላይ ከከርሰ ምድር የሚወጡ የጉድጓድ ውሃዎችን ለመስኖ የምንጠቀምበት ሁኔታ አለ። እስከ ሸዋ ድረስ ይወርዳል። ነገር ግን ወደዚህኛው ወደ ምዕራቡ የአማራ ክልል ላይ ብዙ የተሰራ ስራ የለም። የገጸ ምድር ውሃ ባለባቸው አካባቢዎች እሱን መጠቀም እንጂ የከርሰ ምድር ውሃን ማባከን አይኖርብንም የሚሉት ባለሙያው የከርሰ ምድር ውሃ ሀብታችን በመጠቀም የመስኖ ልማትን ለማከናወን አርሶ አደሮች እንዳሉት የኃይል አቅርቦት ትኩረት ሊሰጠው የሚገባ ነው። ከምድር ውስጥ ስናወጣ ያው የኃይል አቅርቦት ያስፈልገናል። በተለይ ሶላር ኤነርጂ ከመስኖ ጋር በጣም አይዲያል ነው። የሆኑ የውጭ ድርጅቶች ሰሞኑን መጥተው አነጋግረውን ነበረ። ማቅረብ እንችላለን ነው። ይህንን ደግሞ መንግስት ወይም ደግሞ ኃላፊዎችም ይህንን አይተው ማግኘት የሚቻልበት ሩም ቢመቻች በቀላሉ ውሃ የከርሰ ምድሩን አማራጭ መጠቀም እንችልበት ሩም አለ። ውጤታማ ሊሆኑ የሚችሉ የመስኖ አማራጮችን በመዘርዘር የሚያስረዱት አቶ ገዛኝ ዘርፉን በቴክኖሎጂ ማገዝና ማዘመን ከተቻለ በመስኖ መልማት የማይችል አካባቢ አይኖርም ይላሉ። ያለማደጋችን ችግር ስለሚፈጥር ነው እንጂ በመስኖ ሊለማ የማይችል ቦታ የለን። ለምሳሌ አሁን ዋጋ አካባቢ ከእስራኤል ጋር ብናነጻጽረው እስራኤል በጣም ደረቅ የምትባል ወይም ደግሞ ይሄ ሚድል ኢስት የሚባሉ አካባቢ ላይ በጣም ደረቅ ናቸው፣ ግን በመስኖ ሲጠቀሙ እንመለከታቸዋለን። የእኛ ሀገር ደግሞ ከዛ በተሻለ የዝናብ ስርጭቱ ይሻላል። ስለዚህ የተለየ ቴክኖሎጂ ይጠይቀናል። ወደፊት ተስፋ አረጋለሁ። ከከርሰ ምድር በቀላሉ የምንወስድባቸው ጠለፋ የሚባል ነገር አለ። ከዝቅተኛ ቦታ ደግሞ አንስተን ወደ ከፍተኛ የምንወስድበት የግፊት መስኖ የሚባል አለን። ደጋማው አካባቢ ላይ ዝናብ እየዘነበ እታችኛው ዝቅተኛው ቦታ ላይ ዝናብ እጥረት ያለበት አካባቢ ላይ እንደ ስፔት የሚባል ወይም ደረቅ መስኖ ይባላል። በደጋው ላይ የሚዘንበውን ቀጥታ የምናስገባበት ስፔት የሚባል ቴክኒክ አለ። ከዚያ ደግሞ በጣም ውጤታማ የሆኑና ድሪፕና ስፕሪንክለር የተባሉ የመስኖ አይነቶች አሉ። እነሱን ተጠቅመን ማልማት የማይቻልበት ቦታ የለም። ኢቨን ተራራንም ማልማት እንችላለን። የውሃ ጉድጓዶችን በመቆፈር አርሶ አደሩ በግብርና ስራ ውጤታማ እንዲሆን ማድረግ እንደሚገባ በባህር ዳር ዩኒቨርሲቲ የከርሰ ምድር ውሃ ተመራማሪና መምህር አሳሰቡ። ምሁሩ የከርሰ ምድር ውሃ ሀብታችን ምን ያክል እንደሆነ ማጥናትና ከገጸ ምድር ውሃ ጋር ተቀናጅቶ ወደ መስኖ ስራ ማስገባት የግብርና ምርታማነትን ለማሳደግ ወሳኝ ሚና ይጫወታል ብለዋል። እያየው ተስፋውን
የከርሰ ምድር ውሃ ከመሬት በታች ባለ ስንጥቅ ባፈር ባሽዋና በድንጋይ ውስጥ የሚገኝ ውሃ ነው። በውሃ ማማነቷ የምትታወቀው ኢትዮጵያ የከርሰ ምድር ውሃ ሀብቷ ምን ያክል እንደሆን በጥናት መረጋገጥ ቢኖርበትም ከ122 ቢሊዮን ሜትር ኪዩብ ሊዘል እንደሚችል ግን ይገመታል። የከርሰ ምድር ውሃን ከገጸ ምድሩ ጋር አቀናጅቶም ለመስኖ ልማት ማዋል ውጤታማ እንደሚያደርግ ደግሞ ምሁራን ይስማሙበታል። በባህር ዳር ዩኒቨርሲቲ የከርሰ ምድር ውሃ ተመራማሪና መምህር የሆኑት ዶክተር ፋንታ ንጋቴ የከርሰ ምድር ውሃ ሀብትን በአግባቡ ለግብርና ስራ በመጠቀም በኩል ጉድለት እንዳለ ያስረዳሉ። ሰሙን ረሳው ለጊዜው አግሮማን የሚባል ድርጅት ለገበሬዎች ጉድጓድ ያስቆፍር ነበረ እንደዚህ ቼክ ለማድረግ ለማቱን እና በአብዛኛው ውጤታማ ነው። ጥልቅ ጉድጓድ መቆፈር ኢኮኖሚካሊ በግለሰብ ደረጃ የሚቻል አይደለም፣ በመንግስት ነው የሚሆነው። ግን መለስተኛ የሃይጂ ጉድጓዶችን በመቆፈር ገበሬው ራሱ በግለሰብ ደረጃ ወይም በተቀናጀ ሁኔታ ያነማ ራስን መቻል የሚቻልባቸው አጋጣሚዎች አሉ። ትራንስፎርሜሽን እቅድ 1 እና 2 ላይ ይሄ እቅድ ተካቷል። ከርሰ ምድር ውሃ እና ገጸ ምድሯን አቀናጅቶ መጠቀም የሚል ነው። የህብረተሰብን የውሃ ፍላጎት ለማሳካት ከዛም አልፎ ለግብርና ለመጠቀም። ነገር ግን አሁን በሚፈልገው ደረጃ ግን እየተሄደ አይደለምና እንዳልኩ አንዲት ውስን ቦታ እስካሁን የተሞከረው የቆቦ ጊራና በኩል ነው። በተለይ ዝናብ አጠር በሆኑ አካባቢዎች ለመስኖ ልማት የሚያገለግል የከርሰ ምድር ውሃን እንዴት ማግኘትና መጠቀም እንደሚቻልም ከሀገራት ተሞክሮ ጋር አስማምተው ያስረዳሉ። ዶክተር ፋንታም ይህ በእኛ ሀገር መለመድ እንዳለበትም በማሳሰብ ዝናብ አጠር የሆኑ ቦታዎች ክረምት ላይ የሚጥሉ ከሆነ ሳንድ ዳምስ የሚባሉ እንትኖች አሉ። የአሸዋ ግድብ ነው፣ መጠነኛ ግድብ ነው የሚሰራው። አሸዋ እየመጣ ይጠራቀማል፣ ከአሸዋው ላይ ውሃ ይቋትበታል ማለት ነው። ስለዚህ እዛ ላይ ገበሬው ምን ያደርጋል? የእጅ ጉድጓድ ይቆፍራል። አመቱን ሙሉ ቀስ እያደረገ ፓምፕ እያደረገ ይጠጣልም ጓሮውንም ያለማል ማለት ነው። ሌላኛው ግን ከርሰ ምድር ውሃ ከላይ ከተራራ ወደታች ይመጣል አይደለ? እሱን ወርዶ ውስጥ ጉድጓድ ለምንቆፍር እንትን ግድቡ ከውስጥ ነው የሚሆነው። እንቆፍራለን በግድብ መስመጠነኛ ግድብ ላይ የምትሰሚ በኮንክሪት ይሰራል። ስለዚህ ያ ውሃ እየመጣ አሸዋ አለው። አሸዋ መኖር ግድ ነው፣ አሸዋ አለው። ስለዚህ ውሃው እዛ ጋር ይጠራቀማል። ከላይ የሚመጣው ውሃ እዚህ ጋር ስለታገደ ይቆማል እዚህ ላይ። ስለዚህ እዚች አሸዋዋ ላይ እንቆፍርን። አሁንም አንድ ወንዝ ላይ የተለያዩ የአሸዋ ግድብ በመስራት ህብረተሰቡ እንዲጠቀም ማድረግ እንችላለን። በተለይ ኬንያ ላይ በሰፊው ይሰራበታል። የከርሰ ምድር ውሃን ሳናባክን በአግባቡ ከተጠቀምንበት ታዳሽ ነው፣ ካባክነው ደግሞ አላቂ ይሆናልና በተጠና መልኩ መጠቀም ይኖርብናል የሚሉት ዶክተር ፋንታም ዘርፉን በቴክኖሎጂ መደገፍ እንደሚገባም መክረዋል። ዝም ብሎ እንደተገኘ መልቀቅ አይደለም፣ ማስተማር ያስፈልጋል። ውሃን መቼና እንዴት መጠቀም እንዳለባቸው። ለምሳሌ አሁን ቀን ቢያጠጡት ለትነት ይጋለጣል። ስለዚህ የማጠጫ ሰዓታቸውን ግብርና ባለሙያ ሊመክራቸው ይገባል። እንደገና ደግሞ የውሃ አጠቃቀም በተመለከተ ደግሞ ከማጥለቅለቅ ይልቅ ሌሎች ባለሙያዎች ጋር በመመካከር ቴክኖሎጂዎችን በመጠቀም ሀብት መቆጠብ ወሳኝ ነገር ነው። ምክንያቱም ከርሰ ምድር ውሃ ሁለት አከራካሪ ነገሮች አሉት። አንደኛው ታዳሽ ነው ይላሉ፣ አንዳንድ ሌሎች ደግሞ ታዳሽ አይደለም የሚባል ነገር አለ። ሶላር ፓምፕ የሚባሉ አሉ፣ መጠነኛ የፀሐይ ብርሃን ይጠቀማሉ እና ውሃ ያወጣሉ። ስለዚህ ምን የማይፈልጉት ነገር ምንድን ነው? ቤንዝን አይፈልጉም፣ ምንም አይፈልጉም። ያኛው ምናልባት ቤንዝን ልጠይቃቸው ይችላል። ያኛው ግን ሶላር ፓምፕ እኛ ሀገር እንደምታውቀው ፀሐይ በእንደ ልብ አለ። ገበሬውን በተቻለ መጠን በእንደዚህ አይነት ነገር እያስተካከልለት ብንመጣ፣ ለምሳሌ አንድ ሶላር ፓምፕ ለተወሰኑ ገበሬዎች መለስተኛ ጥልቅ ጉድጓዶችን በመቆፈር ማህበረሰቡን የከርሰ ምድር ውሃ ተጠቃሚ ማድረግ ይቻላል። በአማራ ክልል ያለውን ሰፊ የገጸ ምድርና የከርሰ ምድር የውሃ ሀብት በመጠቀም በመስኖ ማልማት እንደሚገባ የክልሉ የመስኖና ቆላማ አካባቢዎች ልማት ቢሮ ምክትል ኃላፊ አቶ ሹምዬ ኃይለማርያም ተናግረዋል። ክልላችን በገጸ ምድርም በከርሰ ምድርም ሰፊ የሆነ እምቅ የውሃ ሀብት ያለው ክልል ነው። በዚህ ረገድ ክልሉ የገጸ ምድር ውሃውን በተመለከተ በአማካሪ ጥናት አስጠንቷል። በአማካሪ በተጠናው መሰረት አራት ትልልቅ ቤዚኖች ያሉት ክልል ነው። እነዚህም መሰረት ተደርጎ በተጠናው መሰረት 45 ቢሊዮን ሜትር ኪዩብ የገጸ ምድር ውሃ ሀብት ያለው ክልል ነው። ይህንንም መሰረት ተደርጎ የክልሉ የቆዳ ስፋት በዚህ ባለን የገጸ ምድር ውሃ ሀብት መልማት የሚችልበትን
ጥናትም ተካሂዷል በአነስተኛ ወጪ በስበት ኃይል ብቻ ሊለማ የሚችል 2.2 ሚሊዮን ሄክታር መሬት አለን ከፍተኛ ወይ መካከለኛ ወጪ የምንለውን ሊያስወጣ የሚችል ደግሞ በሁለተኛ ደረጃ ሊለማ የሚችል 6.6 ሚሊዮን ሄክታር መሬት አለ በገጸ ምድር ውሃብታችን በዚህ መልክ ተጠንቶ በተጠናው መሰረትም ለማህበረሰቡ ልማት እንዲውል ስራዎች እየተሰሩ ሰፊ ስራዎች እየተሰሩ ያለበት ሁኔታ ነው ያለው አርሶ አደሩ የከርሰ ምድርን ውሃ አውጥቶ ለመጠቀም ያገዘው ዘንድ ቢሮ ከ10000 በላይ የውሃ መሳቢያ ሞተሮችን ገዝቶ ለየዞኖች ማከፋፈሉን ምክትል ቢሮ ኃላፊው ተናግረዋል በገጸ ምድር ውሃው በቀላሉ በስበት ኃይል ወደ አርሶ አደሩ ማሳ ሊደርስ የማይችል ውሃንና በአርሶ አደሮች አቅም እስከ 10 ሜትር ጥልቀት ድረስ ተቆፍረው የሚወጡ የከርሰ ምድር ውሃዎችን በቀላል ቴክኖሎጂ ስበው ወደ ማሳቸው ማድረስ የሚችሉባቸው ፓምፖችን 10467 የውሃ መሳቢያ ፓምፖችን ገዝቶ በበጀት አመቱ ግማሽ ያህሉን ለየዞን ማዕከላት አሰራጭቷል በመጀመሪያው የመስኖ ልማትም ይደርሳሉ ተብሎ ተስፋ ይደረጋልና ግማሽ ያህሉ ደግሞ በመጓጓዝ ላይ ይገኛል እሱም በቅርብ ወደ አርሶ አደሩ የሚገባ ነው የሚሆነው ስለዚህ በዚህ ደረጃ ያሉትን በቴክኖሎጂ ለማገዝ ከፍተኛ ሙከራ እየተደረገ ስራ እየተሰራ ነው ያለው ከዛ አልፎ እስካሁን የከርሰ ምድር ውሃውን ለማልማት ትልቅ ተግዳሮት ሆኖ የቆየው የኃይል አቅርቦቱ ነው። የመስኖ ስራውን የሚያከናውነው አርሶ አደር ውሃን በፍታይነትና በቁጠባ መጠቀም እንዳለበትም ምክትል ቢሮ ኃላፊው አቶ ሹምዬ ኃይለ ማርያም ይመክራሉ። የከርሰ ምድር ውሃን ስንጠቀም በተጠቀምነው ትይዩ ያንን መልሶ ሊተካ የሚችል ስራ ይጠይቃል። የከርሰ ምድር ውሃ መተካት የሚችል ሀብት ነው። እንዲተካ ስራ ከሰራን እንዲተካ ካልሰራን ግን የሚያልቅበት ሁኔታም ስለሚፈጠር ተራሮቻችንን ተፋሰሶቻችንን የመንከባከብ ያፈርና የውሃ ጥበቃ ስራዎች መስራት ይጠይቃል በደን የማልበስ ስራዎችን ይጠይቃል እንዲሁም ደግሞ በተጠናው ልክ ማልማት ይጠይቃል ተጠንቶ ከተሰጠው በላይ የከርሰ ምድር ውሃን ማውጣት ጉዳትም ተጽኖም ስላለው ማለት ነው ስለዚህ ይሄንን በጥብቅ ክትትልና የሚመለከታቸው ሴክተር መስሪያ ቤቶች ያረጋግጡ የከርሰ ምድር ውሃችንን መጠቀም ይጠበቅብናል የሚል መልእክት ነው ያለኝ በዚሁ ምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክታ የዓለምን አዳር ለታስቃኝን ደግሞ ባልደረባችን ማህደር ብርሌው እዚህ ስቱዲዮ እየጠበቀችን ትገኛለች። እንደምናደርሽ ማህደር? እንደምናደርክ ተስፋዬ። ወደ መረጃዎች ማለፍ ትችያለሽ? አመሰግናለሁ። እሺ፣ አፍሪካን ወደ ተመልከተው ቀዳሚ ጉዳይ ልለፍና በሴራሊዮን ፓርላማ ግጭት መከሰቱን ጻፍ ድብድብን ጨምሮ መከሰቱን አፍሪካ ኒውስ ይዞ የወጣውና ድብድቡ ምንድነው በገዥውና በተቃዋሚ ፓርቲው መካከል በቀጣይ አመት ሴራሊዮን ምርጫ ታደርጋለችና ይሄን ምርጫ ተከትሎ ለውጥ ይደረግ የሚል ሐሳብ ቀርቦ ነበር ባለመስማማታቸው ምክንያት ሲደባደቡ እንዲሁም ደግሞ ወንበር ሲወራወሩ የቪዲዮ ፊቶጅ የሚያሳዩ አሁን ተመልካቾቻችን የሚያዩት እንግዲህ ይሄ ድብድብ በሴራሊዮን ፓርላማ ውስጥ የተካሄደ ነው ማለት ነው ግጭቱ በምርጫ ስርዓታችን ውስጥ ለውጥ ያስፈልጋል ተመጣጣኝ ክልና እንዲኖር ለውጥ ማምጣት ግድ ነው የሚል ሐሳብ ቀርቦ ይሄን በዚህ ሐሳብ ባለመግባባታቸው ምክንያት ነው በዚህ ሐሳብ ዙሪያ በምዕራብ አፍሪካ ሀገራት የምርጫ ኮሚሽኑ ምናልባት የአካባቢ ምርጫንና የፓርላማው ክልናን የተመለከተው ምርጫ ለውጥ ቢደረግበት ችግር የለውም ይሄን መከራለው ብሎ ነበር ይሄንን ገዢው ፓርቲ ሐሳቡን ደግፈው ነበር ነገር ግን ተቃዋሚ ፓርቲዎች አልተቀበሉትም ምክንያቱም ይሄ የለውጥ ሐሳብ የነሱ የጠየቁት የለውጥ ሐሳብ አጠቃላይ የምርጫ ሲስተሙ ላይ ነው ለውጥ የፈለጉት ይሄ የምዕራብ አፍሪካ ሀገራት የምርጫ ኮሚሽን የመቀረበላቸው ሐሳብ ደግሞ የአካባቢ ምርጫንና የፓርላማ ተወካዮችን ምርጫ የተመለከተ ነው እንጂ የፕሬዝዳንት ምርጫን የሚነካ አይደለምና ነገር ግን ትክክለኛ ዲሞክራሲን ለማስፈን ሁለንተናዊ የምርጫ ስርዓት ለውጥ ነው የሚያስፈልጋት ሀገራችን ባሉት የተቃዋሚ ፓርቲዎችና የገዢው ፓርቲ መካከል ነው ማለት ነው እንግዲህ ግጭቱ የሴራሊዮን ህዝቦች ፓርቲ የሚባል ወይም ደግሞ SLPP የሚባልና የተቃዋሚ ፓርቲው የህዝብ የሁሉም ሴራሊዮን የሁሉም ህዝቦች ጉባኤ ፓርቲ የሚባል አለ ወይም ደግሞ APC የሚባለው ፓርቲ ማለት ነው እንግዲህ በዚህ ምርጫ ሂደቱ
ለውጥ ያስፈልጋል በሚለው ሐሳብ ባለ መግባባታቸው ምክንያት በተፈጠረ ግጭት ነው እንግዲህ ድብድብ የሚያሳየው። በሚቀጥለው ሰኔ 2023 ላይ ሴራሊዮን ምርጫ ታካሂዳለች እና በዚህ ምርጫ ባለፈው በ2018 ለመጀመሪያ ጊዜ ተመርጠው ሀገሪቱን ያስተዳደሩ ያሉት ጁሊየስ ባዮ ለሁለተኛ ጊዜ ይወዳደራሉ ተብሎ ይተበቃል። የሚቀጥለው ምርጫ እንዴት ይካሄድ ነበር ሐሳቡ የነበረው ባለሰማታቸው ምክንያት እየተደባደቡ ነው ማለት ተመልካቾች የሚያዩት። ባለፈው ሳምንትም የህግ አውጪዎች ባለፈው ጁሊየስ ባዮ በ2018 ሲወዳደሩ ከምረጥን ቅስቀሳ ሐሳቦቻቸው ወይም ደግሞ ካመጡዋቸው ተለዩ ለውጣ መጣባቸዋለሁ ካሉ ሐሳቦች ውስጥ የጀንደር ሴንሲቲቪቲ ኢሹ ያለበት ወይም ደግሞ የሴቶችን ተዋጽኦ በደንብ ሰራበታለሁ ብለው ነበር። ባለፈው ሳምንት የቀጣይ አመት ምርጫም ላይ በደንብ እንዲታሰብበት የህግ አውጪዎችን ሐሳብ አምጥተዋል ማለት ነው። እንግዲህ አንደኛው የመጀመሪያው መረጃችን ይሄ ነው። ሌላኛው ከአፍሪካ ስንወጣ በኮሞሮስ ቀድሞ ፕሬዝዳንት የነበሩት ሰው በእድሜ ልክ እስራት እንዲቀጡላቸው የህዝብ አቃቢያን ህጎች ጠይቀዋል። እሳቸው ሀገሪቱን ያስተዳድሩ በነበረ ወቅት ለሌሎች ሀገራት የኮሞሮስን ፓስፖርት ይሸጡ ነበር ተብለው ነው እንግዲህ በከፍተኛ የሀገር ክህደት ወንጀል የተጠየቁት ማለት ነው። የ64 አመቱ የቀድሞ ፕሬዝዳንት አህመድ አብዱላህ ሳምቢ ለባህረ ሰላጤ ሀገራት በባህረ ሰላጤ ሀገራት ለሚገኙ ዜጎች በውድ ዋጋ የኮሞሮስን ፓስፖርት ይሸጡ ነበር። ለዚህ ይሄንም ገቢ የሚያደርጉት ለግላቸው ነውና በርካታ ሚሊዮን ዶላሮችን አካብተውበታል ተብሎ ይታሰባል። በዚህና እሳቸው ኮሞሮስን ከ2006 እስከ 2011 እንዳስተዳደሩ ይታወቃል። በአስተዳደሩበት ወቅት በ2008 በተለይ ለባህረ ሰላጤው ሀገራት ዜጎች የሀገሪቱን ፓስፖርት ህጋዊ ባልሆነ መንገድ ሸጠዋልና ሀገሪቱን ክደዋል። ኮሞሮሳውያን የሰጧቸውን የሀገር አደራና ተልእኮ ለግል ጥቅማቸው አድርገዋል በሚል በከፍተኛ ወንጀል ተጠይቀው አቃቢያን ህጉም የእድሜ ልክ እስራት እንዲቀጡ ነው እየጠየቁ ያሉት ማለት ነው። ሌላኛው መረጃችን ስካይ ኒውስ ይዞ የወጣው ስካይ ኒውስ ብቻ ሳይሆን ሲኤንኤን ሌሎችም የዓለም መገናኛ ብዙሃን ሲቀባበሉት የነበረው የአውሮፓ ስፔስ ኤጀንሲ አካል ጉዳተኛ የሆነ የጠፈር ሳይንስ ተመራማሪን ማስተዋወቁን የተመለከተ መረጃ ነው። እንግዲህ የስፔስ ሳይንስ ወይም ደግሞ የጠፈር ሳይንስ ምርምር ብዙ ሰዎች የሚመኙት ነው። ነገር ግን የአካዳሚክ እውቀትን እና አካላዊ ሁኔታን ሲጠይቅ የነበረ ስራ ነው ከዚህ በፊት ማለት ነው። እዚህ አሁን ተመልካቾቻችን ስክሪን ላይ የሚያዩት ጆን ኤምሲ ፎል የሚባል ሰው ከዚህ በፊት የፓራኦሎምፒክ ስፖርተኛ የነበረ ሰው ነው። እንደውም በ2008 ሀገሩን እንግሊዝን ወክሎ በቤጂንግ ተወዳድሮ ነበረ። ነገር ግን አሁን የአውሮፓ ስፔስ ኤጀንሲ እንደ የስፔስ ተመራማሪ ተቀብለውታል፣ እንትኑን ወስዷል ማለት ነው ስልጠናውን። ከዚህ በፊት የአውሮፓ ስፔስ ኤጀንሲ ሰዎችን ሲመለምን 22000 ሰዎች ተመዝግበው ከተመረጡት መካከል እሱ የተለየ ክራይቴሪያው ምናልባት አካል ጉዳተኛ መሆኑ ብቻ ነው። ሌሎችን ቅድመ ሁኔታዎችን ልክ እንደ ሌሎች እጩዎች አሟልቶ ነው የተመረጠው። እናም አዲሱ አካል ጉዳተኛ የጠፈር ሳይንስ ተመራማሪ ነው ማለት ነው። ይሄ በጣም አዲስ ግኝት ነው፣ በዓለም ታሪክ የመጀመሪያው ነው ይሄ ማለት ነው። አሁን 41 አመቱ ነው ይሄ እንግሊዛዊ የጠፈር ሳይንስ ተመራማሪ። እኔ ከአለኝ የቀደመ የሳይንስ እውቀት ተነስቼ እንደውም ኤጀንሲውን በደንብ አገለግላለሁ ብዬ አስባለሁ ብሏል። በነገርህ ላይ ጆን ኤምሲ ፎል በ19 አመቱ በሞተር ብስክሌት ግጭት አደጋ ነው አንድ እግሩን ያጣው ማለት ነው። ሌላኛው አዲስ ዜና ይሄ ነው ማለት ነው። ወደ መጨረሻው መረጃ ይለፍና ሲኤንኤን ላይ ያገኘሁት እንዲሁም ሌሎችም የመገናኛ ብዙሃን ሲቀባበሉት የነበሩት ደግሞ የሩሲያና ዩክሬን ጦርነትን የተመለከተው ነው። ሩሲያና ዩክሬን እንግዲህ ለወራት የቀጠሉበት ጦርነት ላይ ናቸው። አዳዲስ ሂደቶችን እያስመዘገበ ያለ ጦርነት ነው። ሰሞኑን ሩሲያ 70 ሚሳኤሎችን ወደ ዩክሬን ማስወንጭፋን የተመለከተ ዜና ነው። ከ70 ሚሳኤሎቹ 51ዶቹ መክሸፋቸውንና ሌሎቹ ግን ታርጌታቸውን መምታታቸውን ነው ዜናው የሚያመላክተው። በዚህም መሰረተ ልማቶችን፣ የውሃና የመብራት ማሰራጫዎችን መጥቷል ሚሳኤሉ ተብሏልና እንደውም ይሄን አሁን ዜናው በተለያየ አንግል ሲሰራ ዩክሬን ለመጉዳት በተለይ መሰረተ ልማቶቹን አፍርሳ ይህን ክረምት ከዜሮ በታች የሙቀት መጠን የተመዘገበበት ነው የተባለውን የክረምት ወቅት
እንደ ዌፐን ወይም ደግሞ እንደ መሳሪያ እየተጠቀመችበት ነው ሩሲያ ኢንፍራስትራክቸሯን በተለይ ደግሞ የኃይልና የውሃ አቅርቦት መሰረተ ልማቷን የምታወድመው ክረምቱ የበለጠ እንዲከብድና በጨለማና በከፍተኛ ቅዝቃዜ ውስጥ የዩክሬናውያን እንዲያሳልፉና እንደ መሳሪያ ይሄን ክረምት ለመጠቀም አስባ ነው ሩሲያ ያሉ ነው የሚገኙት። በነገርህ ላይ ከዚህ ጥቃት በኋላ ብላድሚር ዘለንስኪ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥሪ አቅርበው ነበር የዩክሬን ህዝብን እንዲታደጉት ማለት ነው። በጸጥታው ምክር ቤትም የተለያዩ ሀገራት ተወካዮች አብዛኞቹ ኢንፍራስትራክቸሩን በመሰረታዊነት የምታወድመውና ንጹሃንን የምታሰቃየው ሆን ብላ ይሄን ክረምት እንደ መሳሪያ ልትጠቀምበት አስባ መሆኑን ከፍተኛ ወንጀል መሆኑን እየገለጹ ነው የሚገኙት። እንደውም የዩኤስ አምባሳደር ለዛ ብትልም እንዳልሽው ለምሳሌ ባለፈው ወደ 70 ምናምን ሚሳኤሎች ተወንጭፈው 50 ምናምኑን አመከንኩ ነው ያለችው። የክሬምሊን ቤተ መንግስት ደግሞ የሚያወጡት መረጃ ምንድነው? ወታደራዊ ኢላማ ያላችሁና ወታደራዊ ጠቀሜታ ያላችሁ ቦታዎች መታው ነው ብለው የሚሉት ማለት ነውና ትነው እነኚህም ለራሳቸው ፖለቲካ ፍላጎት ይጠቀሙበታል ዩክሬኖች። እንደምታውቀው አስተያየት ይሰጣሉ ማለት የዩክሬንና ሩሲያ ጦርነት በሁለት ሀገራት መካከለ የሚደረግ ግጭት ያለ መግባባት ጦርነት ብቻ አይደለም። በጣም ብዙ ፍላጎት ዓለም አቀፍ ፍላጎት ያለበት ነው። ዘገባዎችን እኮ ስታይ war on Ukraine Russian war on Ukraine ለሚለው አይደለም በሁለቱ ሀገራት ለሚደረግ ጦርነት የሩሲያና የዩክሬን ጦርነት አይደለም የሚባለው በዩክሬን ላይ የሚደረግ ጦርነት ብለው ነው ዘገባዎቻቸውን እንኳን ሲሰሩ የሚሰሩት ማለት ነውና እነሱም ግጭቱንና እርምጃውን እያንዳንዱ ሂደት የሚዘግቡት በዩክሬን ላይ እንደሚደረግ የሰባው መብት ጥሰት አላስፈላጊ ወንጀል እንጂ በጦርነት መካከለ እንደሚደረግ ድርጊትና ራስን መከላከልና ለማሸነፍ እንደሚወሰድ እርምጃ አይደለም የሚያዩት ማለት ነውና የዩኤስ አምባሳደር ሊንዳ ቶማስም ረቡለት በነበረው የጸጥታው ምክር ቤት ጉባኤ ላይ ሩሲያ ያደረገች ያለችው ወፐናይዝ አድርጋ ነው ወይም ደግሞ በትክክል የዚህን ክረምት ቅዝቃዜ ዘለንስኪም እንዳሉት ዩክሬናውያንም እንደሚሉት ሌሎች ሀገራትም እንደሚሉትና እኛም እንደምንስማማው ወፐናይዝ ያደረገች ወይም ደግሞ እንደ አንድ የማጥቂያ መሳሪያ እየተጠቀመችበት ነው ብለዋል ማለት ነው። እንግዲህ ባለፈው 10 ሚሊዮን ዩክሬናውያን ከኤሌክትሪክ አቅርቦት ውጪ መሆናቸውን ያሁኑ ክረምት ደግሞ ከዜሮ በታች የሙቀት መጠን ላይ መሆኑን እየተነገረ ነው። ስለዚህ እንግዲህ ጦርነቱ ከቀጠለ በጣም ትኖች የከፋ ጸፋዎች በሩሲያ በኩልም እየከፉ ነው የሚሄዱት ማለት ነው። አለም አቀፍ ተጽዕኖ ነው እንደዛው አጠናክራ እንደምትቀጥል ጦርነቱ ተናግራለች። ዩክሬን ወደ ሰላም ድርድሩ ማትመጣ ከሆነ ማጥቃቷን እንደምትቀጥል ትላንትና የወጡት መረጃዎችም ይጠቁሙ ነበር። ያ ብላድሚር ዘለንስኪ ደግሞ ድረሱልኝ እና ኔቶን እና የተባበሩት መንግስታት ድርጅትን እና ሌሎች ሀገራትን ድረሱልኝ ልክ በንጹሃ ላይ የሚደረግ ያለምንም በቂ ምክንያት የሚደረግ ወረራና ጭፍጨፋ ነውና ይድረሱልኝ ጥሪያቸው ነው በተደጋጋሚ ያደረጉ ያሉት ማለት ነው። ዘገባዎችን ጀርሻለሁ። ማህደር ስለመረጃዎች አመሰግናለሁ። እኔም አመሰግናለሁ።